Don't call this number anymore. ከድር አቤት። ፈተና ተቀበልክ? አይ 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 አልተሰጠን። ያስከው ወረቀት ምንድነው? ግብር የከፈልኩበት ወረቀት። አንተ ገና 13 አመት እኮ ነው ከድር። የምን ግብር? መንገድ ላይ የትምርት ቤት ግርግዳ ላይ ስሸና ይዘውኝ ተቀጥቼ ከዛ ግብር እንዴ አምጣ። ምን እዚ ሂስትሪ 05 ዴ ቢያንስ ያዶዋን እንዴት ተሳሳታል? አርኖ ማን እና ታዲያ አዶዋ የባህል ልብስ መሰለኛ። እሺ ጣሊያን ኢትዮጵያን ይወጋቻት መቼ ነው? የባቢ ልደት የተከበረ ቀን። ማን ነው ባቢ? ያንዶን ባቢ ኪንታሮ ተወጣበት ቂጡ። አርኖ ማን አታስጨንቀኛ። ዝጋ። ወይኔ የሚኒሊክ ሚስት ማን ናት? ፋጡማ ናት። አንተ ማለህ አርኖ ማን አሁን በእልሜ ያየውን አንድ ባንድ ትነግረኛል። በብዙ ማል ያለ ይመስለኛል። ከተባቡት ጋር ተሰራዋት ነበርና ካንዱ በግ ጋር ተታገለ። የም በግ ነው ተወረው ያላም ተቁልና እንደሰራው። ኦ ሶሪ ሶሪ የኔ ጠፋት ነው የኔ ሰፈር። ቀጥል እና በግ በኪሎ ሲሸጣኝ ማለት በግ ከነነፍሱ በኪሎ ሲሸጣኝ በግ ከነነፍሱ በኪሎ አው በጣም ጸዴ ነው። የት ነው ማገኛቸው? አላው በሳቢት ሳሚት ጊዮርጊስ ቤተክርስቲያኑ ጋር ሳደርስ አደባባዩ ጋር ደግሞ በጉቻ አይደለም በሬን በኪሎ ሲሸጡ ነበር። አሁንም ድጋሚ ወደቀ። እሱማ እሷማ ተስፋ አጣለች። ኧረ እሱ ዝም ብሎ ተስፋ የለውም። ትናንትና የሊቪንግ ውሃ ይሰስታል። እኔ ትናንትም እንቅልፍ ወሰደኝ። በስመ አብ አመለጣችሁ። 90 ላይ ነው እሱ የቀረቀረ። ኧረ እኔ በስመ አብ ኳስ ማይክ ካቆምኩ ስንትና ስንት ዘመን። አንቺማ ባህር ሲቀጥል እንደሽ እኮ ነው። ማን ነበሰው? ኧረ በስመ አብ! ኧረ አንተ መዳኔ ሙዳን ተወብጭ። እውነት የብር ነው። ዜር ሳምቲንግ ሮንግ ውጭ እግዚአብሔር ሄደ ተመርመ ሽቶ እንዴት ነው? የብር በጣም ያስቀ ቁርሴን ከገመሳችሁ ምን እንደበለው 300 ብር ሰጣችኋለሁ። አንተ ለየብር ስበብ የብር ብገምተው ራሱ ሰጠንም ልንገርክ። ታውቃለህ እኔ እንደዚህ ሙድ እንደማይመሽ ታውቃለህ። እናቴ ትሙት ካገኛችሁ ምን እንደበለው እኛ የሚሰራ ስፔሻል ምግብ 300 ብር ሰጣችኋለሁ። አይ ጠረባ ምግብ ነው የበላው። እንቁላል ይበላል ወይ? የገማ እንቁላል አይደለ? እኔ አቋል እይ ሁሌ ፍርፍር ነው የምበል አይደለ? ቋንጣ ፍርፍር ፓስታ ነው የበላ። ሽሮ ዱባ ምን ጉበት ያደረገው እ እናንተ ቤት ያደረገው በልታቀል እንዴ? እና እሺ ምንድን ነው የበላው? ቁርስ አልበላው። ቁርስ አልነበረም ቤት ውስጥ። ለምን ዝም ብሎ እንደሚያስፈሳኝ ሁላ አላውቅም። ቁርስ አልበላ። ሚስት ሌላ ስትወድ ስሜት ሲነካ በስጨጨታ ትበል ሴትም በሴት ተካ ዘፍሪ ካንትሪ ዚስ ኢዝ አሜሪካ ቡና። ኦኬ እዚህ ጋር ወንድሜ ብሮ ቲቪ ቮሊዩም ስጨምር ድምፁ ከፍ ይላል ከፍ እያለ ይመጣል። ለምንድን ነው ብለኛል። ለምን እንደሆነ ላስረዳ። ይህንን በምንጨምርበት ጊዜ ይጨምራል። ይህንን ግን ስንቀንስ እንደዚህ ይቀንሳል። ለመሰለ ስንጨምር ድምፁ ይጨምራል። ለዛ ነው። ስንቀንሰው ደግሞ ይቀንሳል። አይ ቲንክ ጥያቄ ተመለሰልኝ ይመስለኛል። ለበለጡ ቴክኖሎጂ ዜናዎች ፎሎ ማለት እንዳትረሱ። መጠየቅ የምትፈልጉት ነገር ካለ ኮመንት ላይ ጻፉ። ይመቻሉ። አሱን ያልኩ እኮ አንተ ወይ ደንስ ወይ ጨብጭብ የሆነ ነገር አምጣ። ማደንስ ሆነ ከፊቴ ዞር በልልኝ። አንተ በቦክሰር ቆመህ ምናምን ደረትህን እያሳየህ እየተንጎማለልክ ምናምን መነሳት እንደምትችለው ሁሉ እኔም አይደለም እንደዛ ኑድ ሆኜ መስራት እችላለሁ።
We support you 100%. We think more women should be like you. As a matter of fact, I think I love you. Every man agrees with you. We support you. Go for it. በነገራችን ላይ ጂጂክያ እኔ አንቺ መናገር ፈልጌ አይደለም ግን ፊትሽ ላይ ያለው ዱቄት ብናራገፈው ጉለሌንም ኮልፌንም የሚመግብ ሸገር ዳቦ እሺ ሰላም ነው ኦኬ እዩ ለላኛው እንደምን መጣዩ ምን ታው እንደምን ምን እንት ሰላም ነው ሰላም ነው እንዴት ነው እሺ እዩ እቺ ደሞ ባንግላዴሽ የምትኖር እህተናል ሰላም እዩ መጣ ልጅ ልጅ መጣዩ እዩ ልጅ ልጅ ፋክ ስማኝ እንዴት እንደጠላውሽ በፍቅርሽ ታመሜ ይንገሩሽ ዘመዶቼ ይንገሩሽ አከራዬ ተዛዝ ነው እሺ ይሄን ጋና ነግራታለሁ በእናት አሁን እኔን ቶይ ቶይ እንዴ ቶይ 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 ግጥሙ ግን እንዴት ነው ቤት አመታቱ አሪፍ ነው አዎ ጫዋ ግጥም ነው ቤት አይመታም ቤት አይመታም አለኝ አለኝ ቤትም ይመታልኝ ማታ ይጻፍኩት ወይኔ በላቸው ወይኔ በላቸው ወይኔ በላቸው ወይኔ በላቸው እኔ መሰልኩ እኮ ማሉ ስራ በትጄ ቤት ብቀመጥ አንተ መጫጫ ነው ወይኔ በላቸው በላቸው ወይኔ በላቸው ወይኔ በላቸው ለሱ ችግር የለም እኔ ስራ አስቀጥራለሁ እቺን ብቻ ስማ ቤትም ይመታ እኔ አንቺን ስወድሽ አንቺ ወደሽ ሌላ ታክሲው ሞላ አውቶቡስም ሞላ ውጣ አውቶቡስ ይብላሽ ስማ እንዴ ቆይ ፍቅርና አውቶቡስ ምን ያገናኛቸዋል እስኪ ምንድነው የሚያገናኛቸው እንትን ብለውስ አውቶቡስ ሞላ ከምን ለምን አዳራሹ ሞላ እሺ የኔ ሙላላ ይሄን በላ ይሄንንም ማከለ መብራት ካስተላለፈ ያው ነው አባቴ አትጨናነቅ ይሄ ደሞ ቶፒክ ሆኖ ምን ያጨናንቃል ወዳጄ ፎ ሰላም ለዚህ ቤት እንኳን አደረሰሽ ብያለሁ አባት እንኳን አብሮ አደረሰ እንዴት ነው ባሉ ዛሬ ማስነፈረን እኮ ጨቡሌ የሱ ጉድ መሻልቅና ምን አረገ ደሞ ትላንትና በጊዜ ሄዶ እኮ ነው ቤት ማዘርየው በጋ መጣልኝ ቱቱ ልጄ ምና መደግ ምና ብሎት እኮ ነው ከመረቁት በኋላ ኮኳላ አጀንዳ ሆነ ወጣና ስም ቁጥር ሊያዝልሽ አይልም ያሳዘኑኝ እናትየው እጣ ነው የኔ ውድ አንቺ ደሞ በቃ ተወራ አትጣም የኔ ውድ ይቀጣ ለቀና አንተ እኔ እንዴ አንቺ ነህ ምን ያረጉሽ አብሳላት ናት እንዴ ቆይ ያረጋጭ እንዴ አብሳላት ናት እንዴ ያረጋጭሽ አረ የኔ የምን የምን እንዴ አንቺ ጥራጂው አንቺ ሰንተበር እንደወጣበት ታቃለ ለዝንካ እንዴ ሳልኩን አልመጣሽም ነው የምትበዩ ጥረጂ ማንንም አያቅሽም እንደዛው ነኝ አይወቁኝ አሰርጉ አይወቁኝ ስለዚህ ደሞ ልብስ አለሽም እንዴ ምንድነው ለብስኩ ያ ትላንት የምታልኝ ቀሚስ እስካር ተረስካር እኔ ለሽን ማትሻሽ ማንቲ ለሽ ውጪ በቃ እሺ ወጣለ በቃ ለወጣ አይደል እንዴ አይፈከ አንተ እንዴ እንደማረብ ዛሬ ውይ አይኔውጣ አመሰግናለሁ እጥር አንቺ ማምሮብሻል ቀልድ ነው አቀለው አክ ቀልድ ነው እንዴት እንዳባረብኝማ እንደዛሬውኝ ማለት አንሻሬ ቦታ ዝቆም ታየኛል በነግራችን ላይ ጆስኒ አንተ መናገር ፈልግ ያደረ ቀጭን ከመሆነ የተነሳ እናት አንተ ልብዞና 6 ፓክ ነበራት ምን ተነካኒ ራሴን ጂ ለተነፈጥኩት ለምን ዞርላለ እ ምን ባክ ታነስተ ምን ይችላል ምን ደዛ ወሪ ዘጋውክ ታነስተ ይዳ ከዘጋውክ ምን ትሰራለህ እዚህ ነኝ ይፈሳውት ከ7
መደነስ አትወድም? መብቴ ነው መደነስ ምንም መሆን። ከባክ እኩል የወረስነው ቤት ነው። በመልኳ ተገርሞ ጥርሷን ላስተዋለው ብርሃን እንዳለዛፍ ቀልቦ የሚደርቀው ምን ይሆን ሚዛኑ የተፈጥሮ ነቀ እንደ ቀትረ ፀሐይ ያቀጥላል መልኳ ወርዳ ከላዬ አየው ፀሐይ ወርዳ ከላዬ አየው ፀሐይ ወርዳ ከላዬ አየው ፀሐይ ወርዳ ከላዬ አየው ፀሐይ እንዴት ሰራት ወይ ተፈጥሮ